የአልኮል መጠጥና የተለያዩ የአደንዛዥ እጽ የሚጠቀሙ ወጣቶች፣ ታዳጊዎች በየዕለቱ ቁጥራቸው እየጨመረ እንደሄደ መረጃዎች ያመለክታሉ። በተለይ ደግሞ በሀገራችን አሁን ትልቅ ስጋት ነው። ታዲያ ይህ ሆኖ ሳለ የማገገሚያ ማዕከሎች ደግሞ የሉንም በሚባል ደረጃ ማንሳት ይቻላል። የተጀመረበት ምክንያት እኔ አራት ወንዶች እናት ነኝ። አንዱ የመጨረሻው ልጄ ሱስ ውስጥ ለአስር ዓመት ሱሰኛ ነበር እና ብዙ ሰው አንዳንድ ችግር ቤት ውስጥ ሲደርስ መናገር አይፈልግም፣ ይደብቃል፣ ሚስጥር ያደርጋል፣ እያደገ ይመጣል። እኔ ይሄንን እድል ባለማግኘት ነው እንጂ ተረባርበሽ ሚስጥር ሳታደርጊ አውጥተሽ እሱን ስራ መስራት ለውጥ ያመጣል ብዬ ስላሰብኩኝ በልጄ የተነሳ ነው እዚህ ስራ ውስጥ የመጣሁት እና እሱ ከሱስ ወጥቶ በማዕረግ ተመረቀልኝ። አሁን የሁለት ልጆች አባት ነው። ይሄን በማየቴ ደስተኛ ነኝ። ለትውልድ ያቅሜን ያህል እሰራለሁ ብዬ እዚህ ስራ ውስጥ ገባሁ። አዲስ ህይወት ብለን እማዬ እንደዚህ አይነት ስራ ብንሰራ እንደኔ የተጎዱ ብዙ ልጆች አሉ፣ ብዙ ግሩፕ አለኝ አለ። እውነት የሚሰራም አይመስልም እሱ ሲያስበው፣ እኔ ግን በጣም ደስተኛ ነበርኩኝ ማለት እሱ እንደዚህ ሆኖ በማየቴ። አሁን በሚገኝበት ከሱስ ማገገሚያ ማዕከል ውስጥ ሱስ ውስጥ ያሉ ወጣቶች ያላቸውን ልምድ ከዚህ በፊት ያሳለፉትን ጊዜና አሁን ደግሞ እያገገሙ ያሉበትን ሁኔታ አጫውተውኛል። ለፕራይቬሲያቸው ወይም ለግል ጥንቃቄያቸው ሲባል ምስሎቹን በመሸፈን ተጠቅመናል። አብራችሁን ቆዩ። ከዘጠኝ ዓመት በፊት ነው። ዘጠኝ ዓመት ሆኖኛል በሱስ። ወደዚህ ማዕከል የመጣሁት ከታህሳስ አካባቢ ነበረ፣ ከሶስት ወር በፊት ማለት ነው። ከእረፍት ጀምሮ ሱሰኛ ያርፍም ይባላል ያው ከእረፍት ጀምሮ እውነት ለመናገር የተረጋጋ ጊዜ ያሳልፋለሁ። እዚህ አንድ ግቢ ውስጥ ስለሆንኩኝ ያው የሚያስጨንቁኝ ነገሮች ትንሽ ነገሮች ናቸው። አብዛኛውን ጊዜ ለራሴ ጊዜ አግኝቻለሁ፣ ተረጋግቼ ማሰብና የወደፊቱን ደግሞ እቅድ ማውጣት እችላለሁ። ስለዚህ የተሻለ ነገር አግኝቻለሁ። በፊት የነበረኝን ስብዕና ኦልሞስት ሙሉ በሙሉ ቀይሮታል። ቀስ እያልኩ ወደታች እየወረድኩ መጥቻለሁ እና ከዛ ለመውጣት ብፈልግም ግን ያው ሱሱ ስለሚይዝ ትንሽ ይከብዳል። ስለዚህ ራሴ በፊት ከነበረኝ ሁኔታ ስመዝነው ራሴን በጣም እየወረድኩ መጥቼ ነበረ። አሁን እንግዲህ ወደፊት እንደገና ወደ ላይ ለመውጣት ደግሞ ፕላን አለኝ። ወደ 6-7 ዓመት በፊት ነው ስራ ከጀመርኩ በኋላ ያው ለመዝናናት ምናምን በሚል ነው ወደ ሱስ ውስጥ የገባሁት። ገንዘብም አገኛለሁ ለመዝናናት በሚል ከቀን ተቀን እየተደጋገመ ሲሄድ ወደ ሱስ ውስጥ ልገባ ችያለሁ። እኔ ተጎድቼ ነበረ፣ ግን የቤተሰቦቼ እንትን ነበረ እንደዚህ አይነት እንትን ነገር እኮ አለ የሚል ነገር ሀሳብ ሰጡኝ። እኔ የምፈልገው ስለነበረ ወዲያው ወደ ውሳኔ ላይ ገባሁኝ። ግን እነሱ ድጋፍ ነበረ፣ እንደዚህ አይነት ነገር ሕክምና እኮ አለው ምናምን የሚል ነገር ኢንፎርሜሽን ሰጡኝ። አሁን መሄድ እችላለሁ አሉ። እነሱ ሰፖርት አደረጉኝ፣ ወደዚህ መጣሁኝ። ከዚህ በፊት በዚህ ሰዓት በዚህ አካባቢ ከስራ ውጭ የምታገኘው ራሽን ሱሶቹ ቦታ ነበረ። ያው በፊት ከነበርኩት ጥገኝነት ራሴን ወደ ማግኘት እየሄድኩኝ ነው ያለሁት። አስራ ሁለቱንም ካውንስል ብናረጋቸው 12ቱም 12 ምክንያት ነው የሚነግሩሽ እንዴት ወደ ሱስ እንዲገቡ። መደበቂያ ነው፣ ለብዙ ነገር መሸሻ ነው ሱስ። ግን ቋሚ የሆነ መደበቂያ አይደለም። ቴምፖራሪ የሆነ ደስታ ይሰጣቸዋል። ዘና ፈታን ያሰብነውን ረሳን ይላሉ እንጂ የሱስ ምክንያት በጣም ብዙ ነው። ከራሳችን ከቤተሰብ ጀምረን ለሱስ የምናጋለጥ ቤተሰቦች አለን። አስተዳደጋችን እኛ ባደግንበት ለማሳደግ የምንሞክራቸው ነገሮች ሱስን መተው ፈልጎ እንኳን ማቆም የሚከብደው ሁኔታዎች ሊኖሩ ይችላሉ። እርዳታ የሚያስፈልገው ማለት እንደ ማንኛውም ሜዲካል ህመም ከሱስ ነፃ ለመሆን ሕክምና ሪሃብ ሴንተር ሊያስፈልገው ይችላል ማለት ነው። የሕክምና እርዳታ ይደረግላቸዋል። ሱስ ብቻ ሳይሆን ደግሞ እኛ እንደምናየው ላይክ አንድ ሰው አጫሽ ሲሆን አጫሽ ብቻ መሆን፣ ጠጭ ሲሆን ጠጭ ብቻ መሆን ኖር እንደዚ አይነት ነገሮች ሳይሆኑ ተያይዘው የሚመጡ የአእምሮ ህመም ኮምፕሊኬሽኖች አሉና ከዚህ አንጻር አንደርስታንድ እንድናረገው ከግለሰቡ ጤንነት ጋር ከአእምሮ ጤንነት ጋር የተገናኙ ብዙ ቀውሶችን ስለሚያመጣ ጀስት እንድናቀውና አስፈላጊውን ጥንቃቄም ትምህርትም ቢደረግ መልካም ነው እላለሁ። ሱስን ከገቡትን ማስወጣት በጣም ከባድ ነው። እንኳን 12 ሰው የተለያየ ባህሪ ይዞ መጥቶ ማስተዳደር፣ እነሱን እንዴት አደሩ እንዴት ዋሉ የሚለው ነገር ለእኔ ትልቅ ቻሌንጅ ነው። እነሱን በትክክል አብረው ተስማምተው ሁለት ወር የሚቆዩበት ጊዜ ቀላል አይደለም እናሳልፈው። እነሱ እንደዛ ሆነው አብሮ መኖርን መልመዳቸው ራሳቸውን ወደ ስራ እናስገባቸዋለን፣ እንዲሰሩ፣ እንዲያጥቡ፣ እንዲማሩ፣ ፋይናንስ እንዴት ማኔጅ እንደሚያደርጉ፣ ቢሄቪየራል ቼንጅ የባህሪ ለውጥ እንዴት እንደሚያመጡ፣
እነዚህ ተቀይረው ማየት ለኔ ትልቅ ጎል ነው። ህብረተሰቡን በተሰብ ጭምር ግንዛቤ መፈጠር አለበት። በተሰባችን ላይ ትምህርት ቤቶች ላይ ዩኒቨርሲቲዎች ላይ በስፋት መሰራት አለበት። የመጀመሪያው ሳምንት እንውጣ እንሂድ አንፈልግም እናምን የሚሉት በሚቀጥለው ሳምንት ቃልም እየሆኑ እየተረጋጉ እየለመዱት በቃ አሁን ጥሩ ነኝ አሁን ተረጋግቻለሁ አያስወጡኝ አንፈልግም ብለውም ቢብለው ደግሞ የሚወጡ አሉ። አቅቷቸው የሚወጡም አሉ እንጂ የተለያዩ አክቲቪቲዎችን ይሰራሉ። ካልሲየን ካጠብኩ 20 አመቴ ነው ያለን ሰው አለ። ካልሲያቸውን ያጥባሉ፣ ምኝታቸውን ያነጥፋሉ፣ ይታክፍላቸው ነው ራሳቸው ናቸው የሚያጸዱት። የራሳቸውን አስተባባሪን ይመርጣሉ ራሳቸው። ከዛ ያለፈውን ደግሞ እኛ እንገባበታለን። ሚዲያ ላይ ሁሉ ቀርበው ራሳቸውን በማስተርስ ደረጃ ያሉ በፒኤችዲ ያሉ ሐኪሞች ወደ ስራቸው የተመለሱ አሉ። ንጆ ውስጥ የሚሰሩ ተመልሰው ስራቸው የገቡ አሉ። ልጆቻቸው ትዳራቸው ተበትኖባቸው እነሱን አስጠርቀን ወደ ትዳራቸው የተመለሱ አሉ። እየመጡ ይጠይቁናል፣ አብረውን ይሰራሉ። እኔ አንድ ሰው እንኳን ባይ ብዬ ነው የጀመርኩት። እንደኔ ልጅ አንድ ሰው ከሱስ ሲወጣ ባይ አይቻለሁ፣ በጣም ተደስቻለሁ። በዛው ልክ ደግሞ ሱስ ግርሻው ከባድ ነው። የሚመለሱ ሰዎች አሉ፣ ቤተሰብ የሚያስጀምራቸው ሰዎች አሉ። እንደ ድሮ አትጠጣ እንጂ አንድ ምን ይልሃል ሁለት ምን ይልሃል ነው። ያ የግንዛቤ ማጣት ነው፣ አዌርነስ አለመኖር ነው።